يسوس كريستوس إن يالا سدسته يالا كبر سرا اسكي هلا اشرن فتش ياندان داشي يمن سرا وسرا الله دنجت وداجو تشرن وادنيو تشرن ناس دستو قلبا اتشون سبو يهونال ايه تاتشون ماركو يهونال نگر جن سو يتدسته بتن سرا اتشنن اكزابير يركبتي مسلا اتشوان اسكي انيو ياندان داشرن يهود ሁላችንም የግል ጥረት አለን የግል ሩጫ አለን የግል ሽቅድድም አለን ማንንም በመንፈሳዊው መንገድ ላይ የማይሮጥ ሰው የለም እስኪ የትኛው ስራ ነው ለእግዚአብሔር መንግስት ጠብ የሚለው የትኛው ስራችን ነው እግዚአብሔርን ያረካው ደስ ያሰኘው የኔና የናንተን ህይወት እናውቀው የለም አሁን መልካም ብንሆን በኋላ ክፉ ነው ምን ሆነው አሁን ደግ ብንሆን በኋላ ጨካኝ ነው ምን ሆነው አሁን ሰው ወዳድ ብንሆን بوالا دغمو اندينيا عيني لافر عينيش لافر يميل سو يلم اون روروش بنهون بوالا ساداجوش نو مننونو اون مزواش بنهون بوالا قمانيا نو مننونو اون افكاروش بنهون بوالا طلات نو مننونو سلازي ييسوس كريستوس يتغلطون كطاريا بتاچ يالون انينا انانته مناوقون በልባችን የሰወርነውን በህሊናችን ያስቀመጥነውን የጠለቀውን ክፋታችንን ጭምር ያውቃል ስራን አውቃለሁ ስም አለ ክርስቲያን ሰባኪ ነ ዘማሪ ነ ስም አለ ቄስ ነ ካህን አገልጋይ ነ ስም አለ ለሰው የምታዝን የምትሮጥ ነ እንባ ለማበስ መዳፍን ጭምር የምትዘረጋ ሰው ነ ስም አለ እናውቃለን ነገር ግን ስራ የሞተ ነው እግዚአብሔር እንዲህ ከመባል ይሰውረን ስም አለ ስራ ግን የሞተ ነው ከማለት እግዚአብሔር ይጠብቀን የእግዚአብሔር ልጆች የሞቱ የደረቁ በእግዚአብሔር ዘንድ ምድረ በዳ የሆኑ አንዳች መንፈሳዊ ፍሬ ያልበቀለባቸው አንዳች ደስ የሚያሰኝ እግዚአብሔርን የሚማርክ ነገር የሌለባቸው ባዶ ደመናዎች ባዶ ጉድጓዶች ውሃ የሌላቸው ቢቀዱ ጠብ የማይሉ ነገር ግን ዛሬም ስላይማኖ ጥብቅና ቆመናል ብለው የሚያስቡ ክንዳቸውን የሚዘረጉ ለመሳደብ ምላሳቸውን የሚያውለበልቡ ሰውን ለማጥፋት ሁልጊዜም ቢሆን ጦራቸውን ከሰገባቸው የሚያወጡ መሳሪያቸውንም ቢሆን የሚያነጣጥሩ ብዙ ሰዎች አሉ። ለማን ቀንታል ብትሏቸው ለእግዚአብሔር ስራን አውቃለሁ ስም አለ ግን ምን ብላል ሞተህማ ስራን አውቃለሁ እግዚአብሔርን በተሳሳተው እግዚአብሔርን ባል ሆኖ መንገድ እናከብራዋለን ብለው የሚያስቡ ሁልጊዜም ቢሆን እግዚአብሔር ባልሰጠው እግዚአብሔር ባልወሰነው ስፍራ በመገኘት በዚህም መንገድ ሮጭ እግዚአብሔርን አስደስታለሁ ብለው የሚያስቡ ነገር ግን እግዚአብሔር የማይደሰትባቸው ስም አለ ስራ ግን የሞተ ነው የሚላቸው ሰዎች እስኪ ዙራችንን እንይ እኔና እናንተ እኮ በጠላት የተከበብን ሰዎች ነን እስኪ ዙራችንን እንይ ከኛ ልብና አሊና ውጪ ዙሪያው እኮ ጨለማ ነው ብዙ ሰዎች እኮ አንቀላፍተዋል በስጋ ብዙ ሰዎች እኮ ተኝተዋል ሰው እኮ ለመንፈሳዊው ነገር ግዴለሽ ነው ስለ እግዚአብሔር ሲወራ ምንም አይመስለውም ጆሮውን ዘግቶ ተከናንቦ ነው የሚኖረው ሰው እኮ ስለ ኢየሱስ ክርስቶስ አዳኝነት ስታወሩት ዘመን እንዳመለጣችሁ ስልጣኔው እንደቀደማችሁ ኋላ ቀር እንደሆናችሁ ገና ብዙ እንደሚቀራችሁ አድርጎ የሚያስብበት ዘመን እኮ ነው ያለነው ብዙም ሰው መንፈሳዊ ነኝ ይበል እንጂ በተለያየ ነገር የተሳሰረ ነው በተለያየ ነገር ተተብትቦ የተያዘ ነው
منم منفساوي حيل يلم بزي بلوك عصون جيلكو كسقاوك عالي تنسا بزوج يدنك ونبرا إلان كبر لسويو بزوج يدنك ونبرا كافو كميوتاو كسقاوك عالي تنسا بزوج يدنك وبتنبرا إلان إلان بوتا كافو كالي تنسا ببزوج لي فرات ودك أباتو إلان هينو لوكو يادرقو بمن ناغرنو ليلاكو مساري التتقب كالسوغار يميسراو يكزيابير من فسقن يبزوجي لبي مارك نبرا يبزوجين كتري سبر نبرا بزوجين لمركو يادرق نبرا سلزيني نان نان تان كلافتنال تنيتنال እየሰራናቸው ያሉት ስራዎችን በግድ የለሽነት ነው መንፈሳዊ ለመባል ነው በማስመሰል ነው እግዚአብሔርን ለማስደሰት ሳይሆን ካልሰራን በሰዎች ስለምንጠየቅ ነው እነዚህን ነገሮች ካልተገበርን እነዚህን ነገሮች ካላከዳወድን ከጓደኛዬ ጋር ጣላለው ቀያየማለው በሚል እኮ እገሌ አባት መተው እንዳይናገሩ ለሳቸው እንኳን ስልስራ ብለን በግድ የለሽነት ነው እናከናውነው የእግዚአብሔር ሥራ ለደሞዝ አይሰራም የእግዚአብሔር ሥራን በግድ የለሽነት አይሰራም ማን ነው ከልቡ እየተፈለቀለቀ ማነው ከልቡ ራሱን በማዋረድ ነፍሱን በማፍሰስ ራሱን በመጣል በእግዚአብሔር ፊት የሚጸልይ ጸሎታችን እንኳን ልማድ እኮ ስላስለመድን እንዳይቀር እንዳይታጎል ካልጸለይን ቅር ስለሚለን ስላልጸለይን ሰዎች ለምን አልጸለየችም ብለው እንዳይናገሩን የሰዎችን አፈርተን የሚሰጠንን ስም ሰግተን ስራቶችን የምናከናውነው ስለዚህ መጽሐፉ ስራን እኮ አውቃለሁ ምንም የተሸሸገ የተደበቀ ነገር የለም አውቃለሁ ኢየሱስ ክርስቶስ ያውቀናል ክብር ለሱ ይሁን እርሱ ያውቀናል ስራን እኮ አውቃለሁ ስራችን ታወቀ ማለት እኛ ምን ታወቃለን ስራችን እኛ ነው የሚገልጠው ስራችን እኛን ነው የሚጠቁመው እኛን ነው የሚያሳየው ስለዚህ እኛን እሱ ያውቀናል በብርሃን የምንሰራውንም በጨለማ ውስጥ ያለውንም ህይወታችንን ያውቃል የተሰወረውንም በአደባባይ የተገለጠውንም ህይወታችንን ያውቃል ተሰውረን የምንናገረውንም ተገልጠንም የምናወራውን ነገር እሱ ያውቃል በአደባባይ በግርግር መካከለ የምንፈጽማቸውንም በጓዳ ውስጥ የምናከናውናቸውንም ነገሮች እርሱ ያውቃል ስለዚህ እግዚአብሔር ሲበይን ሰው የሚበይነው ባየው ነገርና በሰማው ነገር እንደሆነ ሁሉ እግዚአብሔር ባየውና በሰማው ስለዚህ እግዚአብሔር እርሱ መድኃኒታችን ኢየሱስ ክርስቶስ ሥራን አውቃለሁ ሕያው እንደሆነ ስማለ ሞተህም አላለ በቁም ይያሉ እየተንቀሳቀሱ እየጾሙ እየጸለዩ ሥርዓት ያከናወኑ ነገር ግን የሞቱ ወደ አፈር ያልገቡ ሰዎች በይፋ ድንኳን ተክለው ያላለቀሱላቸው ነገር ግን በክርስቶስ አይን ሲታዩ ምን ይሆኑ የሞቱ ለዛ ነው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 5 ላይ ሙታን የእግዚአብሔርን ልጅ ድምጽ የሚሰሙበት ሰዓት ይመጣል እርሱም አሁን ሆኖ አለ አለ የሚሰሙትን በህይወት ይኖራሉ አለ ክብር ለሱ ይሁን ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም አለ ስራ በማን ፊት በአምላኬ ፊት አለ በመስቀል ላይ ሆኖ አምላኬ አምላኬ ሆይ ለምን ተውከኝ ያለው እርሱ ከትንሳኤውም በኋላ ወደ አምላካቹ ወደ አምላኬ አርጋለሁ ብሎ የተናገረው ጌታ አሁንም ደግሞ ሰውና መላእክት በገሊላ ተራራ ላይ ወደ ሰማይ ከፍ ከፍ ሲል ያዩት
نباولوسم دغمو مقمتون بملئكتو تشاچو يمسكرولت يا يسوس ارسو من على باعملاك فيت على سراچين يتمزنو باعملاك فيت نو بمان فيت اند سغاو بسغاو ارسوم باعملاك فيت على سراچين يتمزنو سراچين يتلقاو بارسو اباته بلو اند سغاوم عملاك بلو بتراو باباتو فيت سراچين سيمزن فصم هو علاغنيهوتم من هو فصم هو علاغنيهوتم اند سو اتياي كون اند سو املكاكت كون سراچين واغا يسطال اند عملاكي جن فصم هو علاغنيهوتم اغزابير يسور فصم هو علاغنيهوتم دس على سنيو እግዚአብሔር አረከበት እግዚአብሔር አከበረበት ስለዚህ ፍጹም ነው አላገኘውትም በማለት ተናገረ ሊሞቱ ያላቸውን የቀሩትን ነገሮች ደግሞ አጽና አለ የሞቱ እንዳሉ ሁሉ ሊሞቱ የሚያጣጥሩ ዝም ብለው ብቻ አሁንም በግድየለሽነት መንፈሳዊውን ስርዓት ለማከናወን ቀና ጎንበስ የሚሉትን ሰዎች እነርሱን አጽናቸው አለው ለማን ነው የሚለው ለአለቃው ቤተክርስቲያኒቱ ለሚያስተዳድራት አለቃ የሞቱት እንኳን ሞተዋል አሁን የቀሩትን ምን በል አጽናቸው እነዛም እኮ እንዲሞቱ ምክንያቱ ወነቱን ከተነጋገርን እኮ ያለቃው ችግር ነው የማንቃት የመቀስቀስ መንገዱን የማሳየት ሰዎችን የማበረታታት ሰዎችን ወደ መንፈሳዊው ነገር ውስጥ የመክተት በእግዚአብሔር ኃይልና ስልጣን ስር የማድረግ ያለቃው ስራ ነበር ስራውን በመተው ምክንያት ግን ሰዎቹ ምን ሆኑ ሞቱ የቀሩትን ነገሮች አጽና አሁንም ሊሞቱ ያሉ ያጣጣሩ ያሉ ነፍስ ግቢ ውጪ ያሉ ያሉትን እነርሱን ደግሞ ምን በላቸው አጽናቸው እኔና እናንተ ከሞቱ ስነን ያጣጣሩ ካሉት ሰዎች ሁለቱም እኮ ይዘምራሉ ሁለቱም ይሰብካሉ ታቃላችሁ አይደል ሁለቱም የሞቱትም ያጣጣሩ ያሉትም ያጨበጭባሉ ለምን ይላሉ ሁለቱም እኮ እግዚአብሔርን ያመልካሉ ሁለቱም ይጸልያሉ ነገር ግን የሞቱት ሰዎች የሚያደርጉት ስርዓት ለመፈጸም ለማዳቸው ለማከናወን ከእግዚአብሔር መንፈስ ባገኙት ኃይልና ስልጣን ስር በመሆን አይደለም በእግዚአብሔር ኃይል በእግዚአብሔር መንፈስ በእግዚአብሔር ክንድ በእግዚአብሔር ጣት አይደለም በራሳቸው በስጋ አቅምና ጉልበት በራሳቸው ዕቀትና ገንዘብ በራሳቸው ትምክህትና ክንድ በራሳቸው ትከሻና የንግግር ጥበብ ተነስተው ነው የሚያደርጉት ስለዚህ ሐዋርያው ይቀሩትንም ነገሮች ምን በል አጽና ይለዋል ሊሞቱ ያሉትን እንደነዚህ እንዳይሞቱ አጽና ካለው በኋላ እንዴት እንደተቀበልና እንደሰማም አስብ አብቀውም ይላል መጀመሪያ ወንጌል ሲሰበክላቸው አጨብጭበው እልል ብለው የተቀበሉ ናቸው ምንም ስደት ምንም መከራ የገጠማቸው ክርስቲያኖች አይደሉም ምንም ተግዳሮት አልገጠማቸውም ምንም በዚህ ቤተክርስቲያን የነበረ ከወንጌል አንጻር የመጣባቸው ፈተና አልነበረም ወጀብ አልነበረም ማዕበልም አልነበረም ሲቀበሉ አጨብጭበው ነው የተቀበሉት እንዴት እንደተቀበለው አስብ የጥንቱን ነገር ነው የሚያስታውሰው ከዚህ በፊት የነበረውን ሲቀበሉ የነበራቸውን ትጋት የነበራቸውን መንፈስ የነበራቸውን ኃይል የነበራቸውን እንቅስቃሴ በመግለጥ አሁንና ትላንትናና ዛሬ ራስን መዝነው ትላንትናና ዛሬ ምን ነበር ትላንት በጣም ለእግዚአብሔር ቃል ለእግዚአብሔር ኃይል ለእግዚአብሔር ክብር የሚንገበገቡ በጣም የሚቃጠሉ የሚራቡ የሚጠሙ ረፍት የሌላቸው በሄዱበት ስፍራ የእግዚአብሔርን ስም የሚጠሩ ስለ እግዚአብሔር የሚመሰክሩ ስለሆነላቸው ነገር እለት እለት የሚያወሩት ሰዎች
አሁን እየተቀዛቀዙ ሄዱና ተዳከሙ። ሁሉን ነገር ተተው ወደ ራሳቸው ህይወትና ኑሮ አመሩ። በተለያየ ነገር ተተብተው ታሰሩ። አሁን ማድረግ መፍጠር አልቻሉም፣ ግራ ተጋቡ። አሁን ኢየሱስ ክርስቶስ እንዴት እንደተቀበልሃል እንዴት እንዳሰበው እንደሰማችሁት አስቡ በማለት የጥንቱን ነገር አስተዋወሰ። ወደ ቀደመው ፍቅራችን አምላካችን ይመልሰን። ንሳም ግባል ንሳ ምን በል ግባ ንሳ ግባ። ንሳ ማለት ስፍራ መለወጥ ማለት ነው፣ ቦታ መቀየር ማለት ነው። ንሳ ማለት እንደዚህ መጽሐፍ ከእንቅልፍ መንቃት ማለት ነው። ወደ እግዚአብሔር ብርሃን ውስጥ ወደ ልጁም ወደ ኢየሱስ ክርስቶስ እቅፍ ውስጥ መመለስ ማለት ነው። ንሳ ማለት ወደ መንፈስ ቅዱስ ጉያ ውስጥ ተመልሶ መግባት፣ የእግዚአብሔርን ስልጣንና ኃይል መታጠቅ ማለት ነው። ንሳ ግባ። አሁን እኔ ማደርገው ማከናወነው ነገር የለም፣ በተከናወነውና በተሰራው ስራ ላይ ግን በእግዚአብሔር መንፈስና ኃይል ይህን አደርጋለሁ ብሎ ማሰብ ማለት ነው። ንሳ ግባ ካለ በኋላ እንግዲህ ባትነቃ እንደ ሌባ አመጣብሃለሁ። እንደምን እንደምን እንደ ሌባ ተዘልለው የተቀመጡት ተመቻችተው ደስ ብሏቸው አሁንማ ተደላድለናል፣ አሁንማ ፌሽታ ነው፣ አሁንማ ደስታ ነው፣ አሁንማ ጭብጨባ ነው፣ አሁንማ መብል ነው፣ አሁንማ መጠጥ ነው፣ አሁንማ ኑሮ ነው፣ አሁንማ ህይወት ነው ብለው ያሉትን ንስሐ ግባ እንደምን መጣባለሁ እንደምን እንደ ሌባ መጣባለሁ። ሌባ በስንት ሰዓት እንደሚመጣ ይታወቃል? ይታወቃል ወይ አይታወቅም? አንይቱንና ሰዓቲቱን ምን በሉ ነው እወቁ ተብሎ ነው የተጻፈ። እንደ ሌባ መጣባቸዋለሁ ይላል። ስለዚህ እንደ ሌባ መጣባለሁ በማለት ራሱ እንዴት አድርጎ እንደሚመጣ አስተዋወቀ። ስለዚህ ንስሐ እንድንገባ እግዚአብሔር ይርዳን። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉኝ። ልብሳቸው ምን ያላሉ? ልብስ የሚለው ሰውነትን የሚወክል ነው። ሰውነትን ያላሳደፉ ማለት ነው። ሰውነታቸውን ያላሳደፉ ያላቆሸሹ፣ ይሄንን የእግዚአብሔር መቅደስ ይሄንን የእግዚአብሔር ቤት ይሄን የመንፈስ ቅዱስ መኖሪያ ያላቆሸሹ ያላረከሱ ከምድርና ከዓለም እድፍ ጋራ አብረው ያላጋቡ ሰዎች አሉኝ። እነርሱን ደግሞ ልወስድ እመጣለሁ። ምልል ልወስድ እመጣለሁ በማለት ራሱን አስተዋወቀ። ስለዚህ የእግዚአብሔር ልጆች መንቃት ያስፈልገናል። ከእንቅልፍ የምትነሱበት ዘመን እንደደረሰ እወቁ ተብሎ ተጽፏል። ከምን የምትነሱበት? ከእንቅልፍ። አንተ የምትተኛ ንቃ፣ ክርስቶስ ምን ይልልሃል? ያበራልሃል ተብሏል። ስለዚህ ከእንቅልፋችን እንድንነቃ እንድንነሳ እግዚአብሔር ይርዳን። በእውነት በጣም ተከናንበናል፣ በጣም ተኝተናል። እኛ በጣም ላይታወቀን ይችላል። ብዙዎቻችን ግዴለሽ ሆነናል፣ አስመሳይ ሆነናል፣ መንፈሳዊ መሰል ሰዎች ብቻ ሆነናል። ህይወታችን ኑሯችን የሚያሳየው የአርቲስትን ማንነት ነው። ስለዚህ ሁልጊዜም ቢሆን መንቃት አለብን። ዓለም ሁሉ በክፉ እንደተያዘ እናውቃለን ተብሎ ተጽፏል። በምን እንደተያዘ? በክፉ። ዓለም በክፉ ከተያዘ ታዲያ እኔና እናንተ በክፉ ያለመያዛችን ዋስትና የቱ ጋር ነው? ከተኛን፣ ካንቀላፋን፣ ከተመሳሰልን፣ እኛም እንደሌላው ተመችቶናል ካልን በእግዚአብሔር ቃልና በእግዚአብሔር ኃይል በዚህ ዓለም ላይ መዝመት ካልቻልን ታዲያ እኔና እናንተን ከተኙ ሰዎች ማን ነው የሚለየን? በኑሯችን፣ በህይወታችን፣ በትዳራችን፣ በእንቅስቃሴያችን ሁሉ መንቃት አለብን።
አሁን ያለንበት ስፍራችን በጣም የተኛንበት ነው። አሁን የቆምንበት ስፍራ በጣም ያንቀላፋንበት ነው። አሁን ያለንበት የምንኖርበት ስፍራ በጣም የተመሳሰልንበት ነው። ብዙዎቻችን ምቾት አንቆናል። አንዳንዶቻችን በችግርም ሰበብ መንፈሳዊውን ነገር በማጣት ኑሯችንን ለማሸነፍ ነው ጊዜያችንን ሰጥተን ሰዓታችን ሳትባክን የምንሰራው የምንለፋው የምንወጣው የምንወርደው። ስለዚህ ለመንፈሳዊው ነገር መነቃቃት አለብን። እንድንነቃ እግዚአብሔር ይርዳን። በእውነት እንድንነሳ ጨለማውን አይተን ወደ ብርሃን መንግስት ፊታችንን በማዞር የእግዚአብሔርን ኃይል የእግዚአብሔርን ስልጣን የእግዚአብሔርን መንፈስ ታጥቀን በሚጠፋው ዓለም ላይ እንድንዘምት እግዚአብሔር ይርዳን። የቤተ ክርስቲያን ራስ የሆነው ሰባቱ መናፍስትና ሰባቱ ከዋክብት ያሉት እርሱ በሌላ ስፍራ ላይ የታመነው ምስክር ከሙታን ሁሉ በክሮ የሆነ የምድር ሁሉ ገዢ የሚኖር የነበረ አልፋና ኦሜጋ የሆነው ኢየሱስ ክርስቶስ እሱ በተኛንበት ስፍራ ይቀስቅሰን። እሱ በተኛንበት ስፍራ ያንሳን። የእግዚአብሔር ልጆች በኃይልና በስልጣን እንድንወጣ እግዚአብሔር ይርዳን። የመከረን ያስተማረን ልዑል አምላክ ስሙ የተመሰገነ ይሁን። የድንግል ጸሎት የቅዱሳኑ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እኔና ስዕሌ ይላል እኔና እንደው በነካካው ባዚሙ ብሩሼ የእምነት ቀለሜን ዋናዬን ጨርሼ ንፋስ ባረገበው በልቤ ሸራ ላይ ዙሪያህን እንጂ ያረከውን እንጂ ታምራትን እንጂ አንተን ሳላይ መሳል ስያለሁ። እኔ ግን የሳልኩ ዶኪማስ ቤት ውስጥ ውሃ ወይን ስታደርግ ጋኖቹን ስትሞላ ለጨነቀው ስትደርስ ለከፋው ልብ ተድላ ከታዳሚው መሃል ከታምራት ጋር በአግራሞት አጅቤ እኔን ከፊት ለፊት ከታምር ሰሪ ጋር ታይታለች እውቅ ናት እንድባል አድርጌ መሳል ስያለሁ። እንደው በነካካው ባዚሙ ብሩሼ የእምነት ቀለሜን ዋናውን ጨርሼ ንፋስ ባረገበው በልቤ ሸራ ላይ ታምራትህን እንጂ አንተን ሳላይ መሳል ስያለሁ። እውነት ስያለሁ። ከአምስት ገበያ ጋር ከሚተራመሰው ግማሹ መልክህን ከፊሉ እንጀራ ገሚሱ ውበትህን ለማድነቅ ለማየት ከተሰለፈው ሰው ከእነሱ ጋር ጌ እንዲህ ስያለው ነይ ስያለው እዚያ ደብረ ታቦር ከዚያ ከተራራ በክብር ስትታይ ውበትህ ሲያበራ ሲያብለጨልጭ ልብስ ሲለዋወጥ ገጽ አዎ እንዲህ ስያለው መሳል ስያለው። እንደው በነካካው ባዚሙ ብሩሼ የእምነት ቀለሜን ዋናውን ጨርሼ ንፋስ ባረገበው በልቤ ሸራ ላይ የዙሪያህን እንጂ ያረከውን እንጂ ታምርህን እንጂ አንተን ሳላይ እኔ ስያለሁ። እኔ ግን የሳልኩ እስከ ሐሙስ ለታ ያውም መስከራቱ እስከዚያች ገበታ እስከዚያ ወንዝ ዳር ከወንዝ ዳር ወዲህ ከአትክልቱ ስፍራ ሳትያዝ ወደዚህ ሳይነካ መከራ እኔ ስያለሁ። እንዲህ ስያለሁ እንዲያቃተኝ እንጂ እንዲህ ስያለው እንዲያቃተኝ እንጂ መቆም መስቀል ግርጌ ልቤ ላይ ማሳረፍ የፍቅርን ነገር ለመሳል ፈልጌ እንዲያቃተኝ እንጂ ሕማምህን ባውቅም ቁስልህን ብረዳም ለካ
የውቀት ብዛት ለካ የውቀት ብዛት ቀለምን ተክቶ ለስዕል አይረዳ መሳልስያለ እንደው በነካካው ባዚሞ ብሩሼ የምነቴን ቀለም ዋናውን ጥርሽ ንፋስ ባረገበው በልቤ ሸራ ላይ የዙሪያህን እንጂ ታምራትክን እንጂ አንተን አንተን ሳላይ እንዲህ ስዬ ነበር እንዲህ አቃተኝ እንጂ ማመን ባውቅም ቁስልን ብረዳም ለካ የውቀት ብዛት ቀለምን ተክቶ ለስዕል አይረዳም ስለዚህ አልሳልኩም ታምር ታምር እንጂ መስቀል ፈራለው ከደስታ ውጪ ደግሞ በሌላ ቀን አጉረመርማለው ሆሳና እንጂ ቀራኔው ካንተ ጋር እርቃንን ሆነ መታይ ታፍራለው ስለዚህ አልሳልኩም ሲከፋኝ አልወድም ሲርበኝ አልወድም ስለ ስሜ ትነቀፋላችሁ ስለ ስሜ እንድትሆናላችሁ ይሄን ስለ ስሜ የሚል ቃል አለምድም ስለዚህ አልሳልኩም በትንሽ ኮሽታ በገረድ ቃል እንኳን ደነብራለሁ እኔ አላውቀው ምን ሁሉ ያስቀደማል ስለዚህ አልሳልኩም ስስል የነበረው እንደው በነካካው ባዚሞ ብሩሼ የእምነት ቀለሜን ዋናውን ጨርሼ ንፋስ ባረገበው በልቤ ሸራ ላይ ታምርህን እንጂ የዙሪያህን እንጂ አንተን አንተን ሳላይ አሁን ግን አንተልኝ በልማ ወዳጄ የደም ቀለም ያለህ የፍቅር ሰዓሊው በመዳፍ ብሩሽ የሳልከኝ ካህሊው እንካ የልብን ሸራ የኔን አጥፋውና ያንተን ንደፍበት ውዴ እንደተሰቀልክ ያለውን ሳለበት እንካ የልብን ሸራ የኔን አጥፋውና ያንተን ንደፍበት ውዴ እንደተሰቀልክ ያለውን ሳለበት ያለበለዚያማ ይመጣል ማለትም ከየት ለውቅበት ሰራ የኔን አጥፋውና ያንተን ደፍበት I'm sorry, but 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 I'm sorry, but